በመጀመሪያ በሀገር ደረጃ ካሉ የውቀት ብርሃን አምጪዎች ለሀገር ስርዓት መሰረት ከሆኑ እጅግ ውስን ግን በጣም በርካታ ተግባር ከሚፈጽሙ መምህራን ጋር ለመወያየት እድል በማግኘቴ ከፍተኛ ደስታ የተሰማኝ መሆኑንና እናንተም ይሄ ውይይት ፍሬ ያፈራ ይሆናል ብላችሁ አምናችሁ ከያላችሁበት ስለመጣችሁ እጅግ የከበረ አድናቆቴን መግለጽ ፈልጋለሁ። ክቡር ዶክተር ጥላይም ከመምህራን ጋር መወያየት ሀገር ለመገንባት ያለውን ፋይዳ ተረድተው ከሮድማፕ ዝግጅት በተጨማሪ ሮድማፑን ተረድቶ የሚያስፈጽመው ሀገር የሚሰራው ትውልድ የሚቀርጸው የተዘነጋው ትኩረት የሚሻውን ኃይል ሳናገኝ ማንኛውም ለውጥ እንለዋለን እንጂ አናደርገውምና ይህ ውይይት መከወን አለበት ብሎ ይህንን መድረክ ስላዘጋጀ እሱንም በእናንተ ስም ላመሰግን እፈልጋለሁ። ከእናንተ ጋር ለመወያየት እስካሁን ከነበሩ ውይይቶች ትንሽ ለየት ባለ መንገድ ደስታ የሚሰጠኝ በጥቂት ምክንያቶች ነው። እነሱን ነገር ማንሳት እፈልጋለሁ። በመጀመሪያው የልጅነት ወራት ለመጀመሪያ ጊዜ ኤቢሲዲን ያስቆጠሩኝ መምሩ ይባላሉ። መምሩን ሁሌ ማስታውሳቸው በኩርኩማቸውና the cute brown fox jumps over the lazy dog የሚለውን 26ቱ ሌተር ማስታውስበትን ግጥም መሰል ስቴትመንት ነው። አረፍተ ነገር እና መምሩ አንደኛ ክፍል ከመግባቴ በፊት አሁን ኤቢሲዲን እንዳቅ ከመድረጋቸው በተጨማሪ ግብረገብነት እንዲኖረኝ ወጣ ያለ ነገር ሲያዩ በጣም ጠንከር ያለ ኩርኩም ነበራቸው። አልፋቤትን ብቻ ሳይሆን ከሰው ጋር ውሎ መግባትንም ጭምር ያስተማሩ ናቸው። መምህር ተብሎም ይወሰዱ አይደሉም፣ ሰፈር ውስጥ ፊደል የሚያስቆጥሩ ናቸው። በትምህርት ሚኒስቴር አይታወቁም። የውቀትን መሰረት የሰጡኝ ግን እሳቸው ናቸው። ከእሳቸው በኋላ መድረሳ የሚባል ቁርአን ትምህርት ቤት ሺአባድር ይባላሉ። የአረብኛን አልፋቤት እንዲሁም ቤዚክ አረብኛ ቋንቋ ሰላምታን ጨምሮ ያስተማሩኝ አሁንም በህይወት ያሉ አሁን ለምሰራው ስራ እሳቸው ያኔ ያስተማሩኝ በጣም ጥቂት ወርዶች አረፍተ ነገሮች በሚሊዮን የሚቆጠር ገንዘብ ማምጣት የሚያስችል መሰረት ሆኖ ያገለግለኝ ይገኛል። እሳቸውንም ትምህርት ሚኒስቴር ያቃቸው የእስልምና ትምህርት የሚያስተምሩ ናቸው። ትምህርት ቤት ከገባው በኋላ ከ3ኛ ክፍል እስከ 5ኛ ክፍል ማቴማቲክስ ያስተማሩኝ መምህር ማስረሻ ይባላሉ። የጎጃም ሰው ነበሩ። መምህር ማስረሻ እኛ አገር ገጠር ስለሆነ ማስመሪያ ጣውላ ቆርጠን ነው ምንሰራው እንጂ ማስመሪያ የለንም። አሁን ያለ እንደሆነ አላቀም እና ሂሳብ በአማርኛ ስብስብን ያስተማሩን በጣም ደስተኛ ስለነበርኩ የመጀመሪያውን መስመሪያ ያለው ማስመሪያና አንዳንድ የሂሳብ መርጃ ቦክስ ነገር ሰጡኝ። እሷ ነገር እስከመጨረሻው ከማትስ ጋር እንደተዋደድኩ እንድዘልቅ ረዳች። እሳቸው ይኑሩ አይኑሩ አሁን አላቀም። የመጀመሪያ ደረጃ ትምህርት ቤት ይያለው መምህራን ብቻ አልነበሩም፣ መንገድ አመላካች ናቸው፣ ሽምግልና አስተማሪ ናቸው፣ ህይወት አስተማሪ ናቸው፣ ሲቸግር ደፍተር እስክሪብቶ የሚሞሉ ናቸው፣ አባት ናቸው። አንዳንዴም እስከ ቤት ድረስ እየመጡ ቤተሰብ እያነጋገሩ ይሄና ያ ችግር አለና ቢሟላ ብለው ቤተሰብንና ልጅንም የሚያገናኙ ድልድዮች ናቸው። እናንተ ከሌላችሁ ኢትዮጵያ የለችም። ትልቁ ችግር ኢትዮጵያ ሲባል በእኛ ሀገር ትክክል ባልሆነ ትርጓሜ ሀገርንና መንግስትን መለየት የሚችል የፖለቲካ ማህበረሰብ አልተፈጠረም። በአሜሪካን ሀገር አሜሪካ የምትባሏን ሀገር ሉዓላዊት ሀገር ድንበር ያላት ህግ ያላት መንግስት ያላት ሀገር
ሀገርን የሚሰድብ ጠላት ነው፣ ወንጀለኛ ነው። ሉዓላዊት ሀገርን ስቴትን መስደብ የጠላት ተግባር እንጂ የዜጎች ተግባር አይደለም። ዜጎች መንግስቶቻቸውን ይሰድባሉ። አይሰራም፣ ሌባ ነው፣ ይነሳ ይቀመጥ ይላሉ እንጂ ሀገራቸውን አይሰድቡም። እኛ ሀገር ብሔር ለሚለው ትርጉም ኔሽን የሚል ውክልና በስህተት የዛሬ 40-50 ዓመት ባልተገባ ሁኔታ ከግዕዝ ተቀዳና ሀገርና መንግስት የማይለይ ሆነ። ሀገር በሁላችንም አባቶች እናቶች በደም በአጥንት የተገነባች ኢትዮጵያ የምትባል የራሷ ድንበር፣ የራሷ ባንዲራ፣ የራሷ ማንነት ያላት ሁላችን የምንጠብቃት ሁላችን ዋጋ የከፈልንላት ሁላችንም የምናከብራት ስትሆን፣ መንግስታት ግን በዘመናት መካከል እየመጡ የሚሄዱ አንዳንድ ቀን በጎ ስራ የሚሰሩ ሌላ ቀን የሚያበላሹ፣ አንዳንዱ የሚደሰትባቸው ሌላው የሚከፋባቸው፣ የፖለቲካል ኤሊት ጸብ መንግስትን ከሚያስተዳድረው ጋቨርንመንት እንጂ ከስቴት ጋር መሆን የለበትም። ሰው ባኮረፈ ቁጥር መንግስትና ሀገርን ሳይለይ ሁለቱንም በጋራ የሚሳደብ የሚጠላ ከሆነ የአባቶቹን ውርስ በትክክል መውረስ አልቻለም። ታዲያ ፈተናው ምንድን ነው ያላችሁ እንደሆነ ሀገር ተገንብቶ ተፈጥሮ ተሰጥቶናል። ቀጣዩ ስራ ኔሽን መገንባት ነው። ስቴት ቢውልድ ሆኗል። ኔሽን መገንባት ስራ ግን ፕሮጀክት ግን ረዥም ጊዜ የሚወስድ ከማንም በላይ የእናንተን ልዩ ትኩረትና ስራ የሚጠይቅ ነው። እናንተ ከሰራችሁ ኔሽን ይገነባል። እናንተ ካልሰራችሁ ስቴት ይኖራል፣ ኔሽን ግን አይገነባም፣ ተቋም አይገነባም፣ ግብረገብነት ያለው ሰው አይፈጠርም፣ ሀገሬ የሚል ዜጋ አይፈጠርም። ባገኘው አጋጣሚ ሁሉ ከሀገሩ ይልቅ ራሱን የሚያስቀድም ከወገኑ ይልቅ ለራሱ የሚሳሳ ይሆናል። ይህ እንዳይሆን ኔሽን ቢልዲንግ ፕሮጀክት ውስጥ እናንተን ሳንይዝ እምብዛም መጓዝ አስቸጋሪ በመሆኑ ከእናንተ ጋር እየተወያዩ እየተመካከሩ ቀጣዩን ስራ መስራት ለዛሬም ለነገም የሚበጅ በመሆኑ ከመምህራን ጋር በምንወያይበት ጊዜ ሜታፎሪክ በሆነ ምሳሌያዊ በሆነ መንገድ ሕይወትን፣ እድገትን፣ ለውጥን ማስተማር ማካፈል ስለምትችሉ እውነት ለመናገር ኢትዮጵያ ውስጥ ብዙ ላይብረሪ የለም። የንባብ ባህልም እንደምታውቁትም ብዛም ነው። በንጽጽር ግን ትክክለኛ ጥናት ቢጠና የኤሌመንተሪና የሃይስኩል መምህራን ያክል መጽሐፍት የሚያነብ ያለ አይመስለኝም። ምክንያቱም ማስተማር በባህሪው የመማር ትልቁ መንገድ ነውና በየቀኑ እየተማርን ስለምናስተምር፣ በየቀኑ እያነበብን ስለምናስተምር በእናንተ ልክ የሚያነብ አይኖርም። በዩኒቨርሲቲ እንደምታውቁት አንድ ዩኒቨርሲቲ መምህር በአንድ ሴሚስተር በጣም ግፋ ካለ አንድ ሁለት ኮርስ ነው የሚይዘው። ከዚያ ያለፈ ነገር አይዝም በዩኒቨርሲቲ ብዙም አይደለም። እናንተ ግን ሲቸግር ሁለት ሶስት ሰብጀክት ከትምህርታችሁም ውጪ የጓደኞቻችሁንም ሸፍናችሁ ማስተማር ይጠበቅባችኋል። ይህንን ለማድረግ ጥረት፣ ድካም፣ ልፋት እንዳለባችሁ ይታወቃል። በልፋታችሁ ልክ በድካማችሁ ልክ ትጠቀማላችሁ ብለን ያነሳን እንደሆነ ግን መምህር በልፋቱ ልክ ተጠቅሞ አያውቅም። መምህር እንደ ዋርካ ነው። ዋርካ በስሩ ለሚገኙ ለጉንዳንም ለግመልም ለሰውም ጥላ ነው፣ ከለላ ነው። ራሱን ግን ከፀሐይ መከላከል አይችልም። ዋርካ ፍሬው ብዙዎች ተመግበው ራሳቸውን ከረሃብ ሊያስታግሱ ይችላል። ራሱ ያመረተውን ፍሬ ዋርካ ግን አይመገብም። ዋርካ በቁር በብርድ በፀሐይ ሲደበደብ አካሉ የሆነው ቅጠል ደርቆ ወይቦ ሲወድቅ ራሱ ዋጋ እየከፈለ ለሰዎች ግን ከዝናብ ከፀሐይ ከብዙ ነገር ይከላከላል።
እናንተ የፈጠራችኋቸው ሰዎች እድል ቀንቷቸው ሀብታም የሆኑ ሳይንቲስት የሆኑ ሀገር የሚመሩ ትላልቅ ስራ የሚሰሩ ሊኖሩ ይችላሉ። እናንተ ዋርካዎች ናችሁ። ይሄ የተፈጠሮ ኃላፊነታችሁ ነው። ዋርካ የተፈጠሮ ኃላፊነቱ ባይሆን ኖሮ ለሰው ጥላ እየሰጠ ራሱ በፀሐይ ባልተቃጠለ ነበር። ምንም አይነት ዋጋ ቢከፈል መሰረት የሚጥሉ መምህራንን የነሱን ስራ ልክ የሚመጥን ነገር ማድረግ አይቻልም። የእናንተ ክፍያ ተማሪዎቻችሁ ለፍሬ በቅተው ሀገር ሲመሩ ተለውጠው ህዝብ ሲያገለግሉ ማየት ስለሆነ እንደ ዋርካ የሆነው መምህር በኑሮው ያነሰ በብዙ ችግር ውስጥ የሚያልፍ ነገር ግን ሀገር የሚገነባ መሆኑን ተገንዝቦ በዚሁ አግባብ እና የኃላፊነት ስሜት ተባብረን እቺን ሀገር መገንባት እንዴት እንችላለን? ሻገር በጣም በርካታ እድል ያላት ለመለወጥ ተስፋ ያላት በዚያው ልክ ዜጎቿ ያላትን መልካም እድሎች ሳይገነዘቡ ወይም ሳያስተውሉ ቀርተው በችግር ተተብትባ ከጊዜ ወደ ጊዜ ህልውናዋም የሚያሰጋ የሆነ በመምጣቱ ይህንን ችግር ለመቅረፍ ከእናንተ ወዲያ ከማንም ጋር መመካከር ትክክለኛ መሰረት መጣል ስለማያስችል በዚህ ጉዳይ እንድንወያይ እንድንመክር አስተያየት ጥያቄያችሁን ለመስማት ከእናንተም ለመማር የሚያለኝን ሀሳቦች ለማካፈል የተጠራ መድረክ ነው የዛሬው መድረክ። በዚህ መድረክ በዚህ አዳራሽ ለምንገኝ ከዚህም አዳራሽ ውጭ ላሉ የትምህርት ማህበረሰቦች፣ ተማሪዎች፣ ቤተሰቦች የሚጠቅም ፍሬያማ ነገር ይገኝበታል ብዬ ተስፋ አደርጋለሁ። በእያንዳንዱ ጥያቄ፣ በእያንዳንዱ አስተያየት ሚዛናዊነትን የምናይበት፣ የሀገርን ምሳሌያዊ አስተምሮ የምናይበት፣ እውነተኛ ማስረጃን ተጠቅሞ በመነጋገር ዲያሎግ በማድረግ መግባባት እንደሚቻል የምናስተምርበት፣ በኤሌመንተሪ እና በሃይስኩል ያሉ መምህራን በየጊዜው ብናገኝ ጠቃሚ እውቀት፣ መረጃ፣ ምክር፣ አቅጣጫ እናገኝበታለን ብሎ ዛሬ የተገኘውም ያልተገኘውም የሚያስብበት በሳል ውይይት እንደምናደርግ ሙሉ እምነት አለኝ። ውይይታችንን ለመጀመር የግማሽ ቀን ውይይት ስለሆነ ጊዜ እንዳያጥራችሁ መድረኩን ወደ እናንተ መልሳለሁ። ወደ እናንተ ስመልስ በሶስት ሮ ላላችሁ 5 5 5 ከሰጠው በኋላ ላይ 5 ሰጣለሁ። 20 ሰው በጣም አሳጥሮ 2 2 3 ደቂቃ የሚናገር ከሆነ ሌላ 20 ሰው መጨመር እንችላለን። አንድ ሰው ረጅም ጊዜ የሚወስድ ከሆነ ግን ሰዓት እንዳያጥር አጠራጠር ያደረግን ሐሳቦቻችንን ጥያቄዎቻችንን እናነሳለን። የትምህርት ጥራት እንዲመጣ ሶስት ነገሮችን ማለፍ ይተበቅብናል። እነሱም ግብአት፣ ሂደትና ውጤት ናቸው። ከነዚህ ግብአቱ ካማረ ከነዚህም ውስጥ ውጤቱ ያምራል። ግብአት ስንል ቁሳዊና ሰባዊ ሀብት ናቸው። ከሁለቱም ደግሞ ሰባዊ ሀብት የምንለው ግብአቱ መምህራንና አስተዳደር ሰራተኞች እንዲሁም እጅግ ሊተካ የማይችል ግብአት ነው ተብሎ ይታሰባል። ስለዚህ የታላቁ ወይም ደግሞ የተሟላ ብለን ታላቅ ነው ብለን ምንወስደው የተሟላ ቁሳዊ ግብአት ቢኖር በቂና ጥራት ያለው ሰባዊ ግብአት ከሌለ አውትካሙ ምንድን ነው የሚሆነው ብለን በምናይበት ሰዓት ብቁ ዜጋ ማፍራት አይቻልም። ነገር ግን የተሟላ ብቁ ዜጋ ለማፍራት ወይም ግብአቱ ማማሩን አለበት ቢኖር የተሻለ ነው። ለዚህም እንግዲህ የተሟላ ቁሳዊ ግብአት ባይኖርም የተሟላ ሰባዊ ወይም ግብአቱ ያማረ የሰው ኃይል ካለ ጥሩ ውጤት ወይም ጥሩ ተማሪ ማፍራት ይቻላል።
ለዚህ ምስክሮቹ ባልተመቻቸው ሁኔታ ተምራችሁ ለዚህ የበቃችሁትን እናንተን ዶክተር አብይን ማየት ይቻላል ቀደም ሲል በነበረበት ሰዓት። ስለዚህ ጥያቄ ዶክተር በእውነት የትምህርት ጥራት እንደዚህን ኩትኩት ብሎ ይወደቀው የመምራን ብቃት ማነስ ነው ብለው ያስባሉ? አንደኛው ጥያቄ ይሄ ነው። ወደ ሁለተኛው ጥያቄ ሲሄድ ለምን መምራን የመምርነት ፍላጎታቸውና አመለካከታቸው አነሰ? በአንደኛ ደረጃ መንግስት ራሱ ለመምራን የሰጠው ያነሰ አመለካከት ነው። ለምሳሌ የጀርመን መራሒተ መንግስት አንጌላ መርኬልን እናንሳ። ዶክተሮች፣ ኢንጂነሮችና ዳኞች ደሞዛችን ከመምራን አነሰ ብለው በጠየቋቸው ጊዜ ምን አይነት መልስ ነው የሰጧቸው? ድሮስ እናንተን የመሰለ ሙራን ካፈሩት መምራን ጋር እኩል ታገኙ ትፈልጋላችሁን ብለው ነው የመለሱላቸው። እንግዲህ ይሄን ብለው ከመለሱላቸው ካለው የኑሮ ውድነት አንፃር መምራን የሚከፈላቸው ደሞዝ አጥጋቢ ባለመሆኑ በህብረተሰቡ ዘንድ የኢኮኖሚና የስነ ልቦናዊ ተጽዕኖ አድሮባቸዋል ወይም አድሮብናል። ስለዚህ ዶክተር እርሶ በዛሬው ዕለት ምን ይሉን ይሆን? ምንስ ይመልሱልን ይሆን? ሌላው ሶስተኛው ወደ አገር ጉዳይ ነው የምገባው። የአገር ጉዳይ መፍትሄ የሚሰጠው መቼ ነው? ለምሳሌ እንደ ወልቃይት እንደ ራያ በአካባቢው አሉ እኮ የኛ አቶች ወንድሞች ተማሪዎች እኮ ተፈናቅለው የቆዩበት ጊዜም አለ እኮ። ያ የክፍለ ጊዜ መሸፈን መቼ ይሆን? ስለዚህ እስከ መቼ ነው የሚታየው? ሶስተኛው ጥያቄ ስርዓተ ትምህርቱ ሊፈተሽ ይገባል። ባጠቃላይ ምሳሌ በቀላሉ ላንሳ። እኔ አማራ ክልል ነኝ። አቀማመጤም የተቀመጥኩት አማራ ክልል ላይ ነው። አማርኛ ምንም እንኳን ለሁሉም ቢሆንም አማራ ነኝ ስልም ለሁሉም ቢሆንም እንኳን የአማርኛ ትምህርት 12ኛ ክፍል ላይ ለምንድን ነው እንደ ማትሪክስ በደም ተሰጥቶ ተማሪዎች በደም ትኩረት አድርገውበት የማይሄዱ? ከ11ኛ ክፍል በኋላ እኮ አማርኛን የሚጠሉ ያው 12ኛ ክፍል የምናስተምር መምህራን ልናዩ ልታግዙን ትችላላችሁ። የሚከታተል ተማሪ እኮ የለም። አማርኛችን እኮ እየወደቀ ነው ያለውና ለምን ነው ትኩረት የማይሰጥበት ነው? በአጠቃላይ ስርዓቱ ግን ሊፈተሽ ይገባዋል። ሌላው ሴት እህቶቻችን በወሊድ ጊዜ ወይም እናቶቻችን በወሊድ ጊዜ ሐምሌና ነሐሴ ላይ በሚወልዱበት ወይም ደግሞ በዛ አካባቢ በሚወልዱበት ሰዓት እነዚህ ሁለት ወሮች አብረው ይቆጠሩባቸዋል። ሌላው እንደ መብራት ኃይል እንደ እንትን ብናገኝኮ ብዙ ጥቃቅም ወይ እንደ ህክምና ላይ ብናይኮ ብዙ ጥቃቅም ጥቅም ይገኛል። ለዚህ ጋር ለምን እንደው ቢያንስ እቺ ሁለት ወር ለምን ታሳቢነቱ አይሰጣቸውም? ትኩረት እንስጥ ከተባለ ለመምራን ማለት ነው። ሌላኛው ወደ ስድስተኛ ጥያቄ ይመስለኛል። ትምህርት ቤቶች ከፖለቲካ የነጹ አይደሉም። ብዙዎች ትምህርት ቤቶች በፖለቲካ አሁንም እንደታጠሩ ነው። እንበል ምናልባት እኔ ባለኝ አቅም በየአመቱ የተለያዩ ሪሰርቾችን እሰራለሁ። ወጣ ብለው ብዙም ላይሄዱ ይችላሉ እንጂ ምክንያቱም ያሸንፈኝ ስለሚኖር ማለት ነው። ደግሞ ከኔም በላይ በጣም የሰራ ስላለ ማለት ነው። ነገር ግን ሁል ጊዜ ይሄን ነገር እየገመገመን እያየነው ነው። አንዴ የመጣን ነገር ሁል ጊዜ ተቀበል እንደተባለ እየተቀመጠ ነው ያለውና ለምሳሌ አሁን ተሙማን እንውሰድ አንድ ለአምስትን እንውሰድ። ምናልባት አንድ ኤክስፐርት ያስፈልጋን ብሎ በቁጣ ወጥቶት ይሆናል። ደግሞ እየቆየ ሲሄድ ደግሞ በጾት የሚያረግበት ነገር ሊኖር ስለሚችል እየተገመገመ ለምን ነው የማይወድቅበት ምክንያት የሚኖረው? ምክንያቱም ውሸት እያስተማረን ነው ያለው። በቃ ባጭሩ አንዱ ያንዱን እየገለበጠ ውሸት እያስተማረን ነው ያለውና እዚህ ላይ ትኩረት ቢሰጥበት ላለሁ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ወደ ሁለተኛው ጥያቄ ሲሄድ ለምን መምራን የመምርነት ፍላጎታቸውና አመለካከታቸው አነሰ? በአንደኛ ደረጃ መንግስት ራሱ ለመምራን የሰጠው ያነሰ አመለካከት ነው። ለምሳሌ የጀርመን መራሒተ መንግስት አንጌላ መርኬልን እናንሳ።
ዶክተሮች ኢንጂነሮችና ዳኞች ደሞዛችን ከመምህራን አነሰ ብለው በጠየቋቸው ጊዜ ምን አይነት መልስ ነው የሰጧቸው? ድሮስ እናንተን የመሰለ ሙራን ካፈሩት መምህራን ጋር እኩል ታገኙ ተፈልጋላችሁን ብለው ነው የመለሱላቸው። እንግዲህ ይሄን ብለው ከመለሱላቸው ካለው የኑሮ ውድነት አንጻር መምህራን የሚከፈላቸው ደሞዝ አጥጋቢ ባለመሆኑ በህብረተሰቡ ዘንድ የኢኮኖሚና የስነ ልቦናዊ ተጽዕኖ አድሮባቸዋል ወይም አድሮብናል። ስለዚህ ዶክተር እርሶ በዛሬ ዕለት ምን ይሉን ይሆን? ምንስ ይመልሱልን ይሆን? ሌላው ሶስተኛው ወደ አገር ጉዳይ ነው የምገባው። የአገር ጉዳይ መፍትሄ የሚሰጠው መቼ ነው? ለምሳሌ እንደ ወልቃይት እንደ ራያ በአካባቢው አሉ እኮ የኛ አቶች ወንድሞች ተማሪዎች እኮ ተፈናቅለው የቆዩበት ጊዜም አለ እኮ። ያ የክፍለ ጊዜ መሸፈን መቼ ይሆን? ስለዚህ እስከ መቼ ነው የሚታየው? ሶስተኛው ጥያቄ ስርዓተ ትምህርቱ ሊፈተሽ ይገባል። ባጠቃላይ ምሳሌ በቀላሉ ላንሳ። እኔ አማራ ክልል ነኝ፣ አቀማመጤም የተቀመጥኩት አማራ ክልል ላይ ነው። አማርኛ ምንም እንኳን ለሁሉም ቢሆንም አማራ ነኝ ስልም ለሁሉም ቢሆንም እንኳን የአማርኛ ትምህርት 12ኛ ክፍል ላይ ለምንድን ነው እንደ ማትሪክስ በደም ተሰጥቶ ተማሪዎች በደም ትኩረት አድርገውበት የማይሄዱ? ከ11ኛ ክፍል በኋላ እኮ አማርኛን የሚጠሉ ያው 12ኛ ክፍል የምናስተምር መምህራን ልታግዙን ትችላላችሁ። የሚከታተል ተማሪ እኮ የለም። አማርኛችን እኮ እየወደቀ ነው ያለውና ለምን ነው ትኩረት የማይሰጥበት ነው? በአጠቃላይ ስርዓቱ ግን ሊፈተሽ ይገባዋል። ሌላው ሴት እህቶቻችን በወሊድ ጊዜ ወይም እናቶቻችን በወሊድ ጊዜ ሐምሌና ነሐሴ ላይ በሚወሉበት ወይም ደግሞ በዛ አካባቢ በሚወሉበት ሰዓት እነዚህ ሁለት ወሮች አብረው ይቆጠሩባቸዋል። ሌላው እንደ መብራት ኃይል እንደ እንትን ብናገኝ እኮ ብዙ ጥቃቅም ወይ እንደ ህክምና ላይ ብናይ እኮ ብዙ ጥቃቅም ይገኛል። ለዚህ ጋር ለምንድን ነው ቢያንስ እቺ ሁለት ወር ለምን ታሳቢነቷ አይሰጣቸውም? ትኩረት እንስጥ ከተባለ ለመምህራን ማለት ነው። ሌላኛው ወደ ስድስተኛ ጥያቄ ይመስለኛል። ትምህርት ቤቶች ከፖለቲካ የነጹ አይደሉም። ብዙዎች ትምህርት ቤቶች በፖለቲካ አሁንም እንደታጠሩ ነው። እንበል ምናልባት እኔ ባለኝ አቅም በየአመቱ የተለያዩ ሪሰርቾችን እሰራለሁ። ወጣ ብለው ብዙም ላይሄዱ ይችላሉ እንጂ ምክንያቱም ያሸንፈኝ ስለሚኖር ማለት ነው። ደግሞ ከኔም በላይ በጣም የሰራ ስላለ ማለት ነው። ነገር ግን ሁልጊዜ ይሄን ነገር እየገመገምን እያየነው ነው። አንዴ የመጣን ነገር ሁልጊዜ ተቀበል እንደተባለ እየተቀመጠ ነው ያለው። እና ለምሳሌ አሁን ተሙማን እንውሰድ፣ 1:5 እንውሰድ። ምናልባት አንድ ኤክስፐርት ያስፈልጋን ብሎ በወቅቱ አውጥቶት ይሆናል። ደግሞ እየቆየ ሲሄድ ደግሞ ፈጽሞት የሚያረግበት ነገር ሊኖር ስለሚችል እየተገመገመ ለምን ነው የማይወድቅበት ምክንያት የሚኖረው? ምክንያቱም ውሸት እያስተማረን ነው ያለው። በቃ ባጭሩ አንዱ ያንዱን እየገለበጠ ውሸት እያስተማረን ነው ያለውና እዚህ ላይ ትኩረት ቢሰጥበት ላለሁ። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ሌላው ሶስተኛው ወደ አገር ጉዳይ ነው የምገባው። የአገር ጉዳይ መፍትሄ የሚሰጠው መቼ ነው? ለምሳሌ እንደ ወልቃይት እንደ ራያ በአካባቢው አሉ እኮ የኛ አቶች ወንድሞች ተማሪዎች እኮ ተፈናቅለው የቆዩበት ጊዜም አለ እኮ። ያ የክፍለ ጊዜ መሸፈን መቼ ይሆን? ስለዚህ እስከ መቼ ነው የሚታየው? ሶስተኛው ጥያቄ ስርዓተ ትምህርቱ ሊፈተሽ ይገባል። ባጠቃላይ ምሳሌ በቀላሉ ላንሳ። እኔ አማራ ክልል ነኝ፣ አቀማመጤም የተቀመጥኩት አማራ ክልል ላይ ነው። አማርኛ ምንም እንኳን ለሁሉም ቢሆንም አማራ ነኝ ስልም ለሁሉም ቢሆንም እንኳን የአማርኛ ትምህርት 12ኛ ክፍል ላይ ለምንድን ነው እንደ ማትሪክስ በደም ተሰጥቶ ተማሪዎች በደም ትኩረት አድርገውበት የማይሄዱ?
ከ11ኛ ክፍል በኋላ እኮ አማርኛን የሚጠሉ ያው 12ኛ ክፍል የምናስተምር መምራል እናየው ለታግዙ ተቅማጥቅምና ለትምህርት ትኩረት መስጠት በሚመለከት በርካታ ሐሳብ ተነስተዋል። ሰላምን በሚመለከት ከተለያየ አቅጣጫ በርካታ ጉዳይ ተነስተዋል። ሚዲያን በሚመለከት ሰፋ ያለ ሐሳብ ተነስተዋል። በመማር ማስተማር ሂደት ውስጥ ያለ ማህበራዊ ቀውስን በሚመለከት ከካምፓስ ውጭ ከሚኖሩ ሴቶች ጋር ተያይዞ ሐሳብ ተነስተዋል። አካል ጉዳተኞችን በሚመለከት የሚሰጥ ትኩረትና ክብካቤ ላይም ሰፋ ያለ ሐሳብ ተነስተዋል። በብሔሮች ግንኙነት፣ በሀገራት ግንኙነት፣ በመከላከያ አሰላለፍ ጨምሮ ሐሳብ ተነስተዋል። እነዚህ ከባድ ጥያቄዎች ስለሆኑ እነዚህ በቂ ምላሽ ካገኙ ወደፊት በሚኖረን ግንኙነት ደግሞ ይበልጥ እየመከርን ካልሄድን በስተቀር በአንድ ቀን ሁሉን ጉዳይ ብናነሳውም በቂ ምላሽ አያገኝም። ብንመለስም አንተገብረው እንዴ እንዳይሆን እንዳትቀየሙ ያለኝን ሐሳቦች ካነሳውላችሁ በኋላ የቀሩ ጉዳዮች ካሉም በጽሁፍ ለትምህርት ሚኒስቴር ልካችሁ መልሰንም እናያቸው ጉዳዮች ካሉ እናያለን። ዋናው የዛሬ መድረክ ዓላማ መገናኘት እንድንጀምር አይን ላይን እየተያየን መወያየት እንድንጀምር እንጂ እንኳን በሀገር ደረጃ በሺ የሚቆጠር መምህራን ቀርተው አንዲት ሃይ ስኩል ብንሄድም ያው እንደምታውቁት ግማሽ ቀን በቂ አይደለም። ስለ ምግብ ይነሳል፣ ስለ ልብስ ይነሳል፣ ስለ ሰላም ይነሳል፣ ስለ ቤት ይነሳል። ይሄ ሁሉ ጉዳይ በየትኛውም የትምህርት ቦታ ብንሄድ በቂ ምላሽ መስጠት በአንድ ጀንበር ያስቸግር ይሆናል። ጥያቄዎቻችሁን በጥቅል ካየው በኋላ በዝርዝር ደግሞ ሪኮግናይዝ ለማድረግ አለፍ አለፍ እያልኩ ያቸዋለሁ። አንደኛው ከትምህርት ትኩረት ጋር ተያይዞ መንግስት ለትምህርት ሴክተር ትኩረት እየሰጠ አይደለም። ጥቅማ ጥቅም ግብአት በቁሳዊ ግብአትም የሰው ኃይል ግብአትም አነስተኛ ነው። እኛ ጋር መስራት የሚገባችሁን ስራ ሳትሰሩ የትምህርት ጥራት ማረጋገጥ ታስባላችሁ ወይ የሚል ሐሳብ ተነስተዋል። መጀመሪያ ምጀምረው እናንተን ክሪቲሳይዝ ማድረግ ነው። ሪኮግናይዝ ማድረግ የነበረባችሁን ነገር እንደ መምህር እንደ አስተዋይ ሰው ሳታደርጉ ያለፋችሁት ጉዳይ ከሪፎርም ስራዎቻችን አንዱና ዋነኛው ትኩረት ለትምህርት ሴክተር የሰጠነው ትኩረት ነው። ይሄ በገሃድ የሚታይ እውነት ማየት የማይችል መምህር አለ ብዬ አላስብም። አንደኛ የመምህራን እና የተማሪዎች ግንኙነት ብቻ ሳይሆን የደሞዝ እና የቤት ጉዳይ ብቻ ሳይሆን አንድ መንግስት ለአንድ ሴክተር ትኩረት ሰጠ ወይም አልሰጠም ተብሎ የሚታሰብባቸው መመዘኛዎች የመጀመሪያው 3S ይባላል። ስትራክቸር፣ ስትራቴጂ፣ ሲስተም። ሲስተም ሲባል ሰውና አሰራርን ጨምሮ ማለት ነው። ስትራክቸርን ብንመለከት መንግስት ሚኒስትር መስሪያ ቤቶችን ወደ 20 ዝቅ ሲያደርግ ትምህርት ትኩረት ይሻል፣ ሰፋ ያለ ሰው ኃይል ይዟል፣ ለዚች ሀገር እድገትና የወደፊት ጉዞ ሚናው ከፍተኛ በመሆኑ ሁለት ሚኒስትሪ ይሁን የሚል ውሳኔ መምህራን ገብቷቸው አድንቀው መቀበል ካልቻሉ ማንም ሊገባው አይችልም። በአንድ ሚኒስትሪ ተደረደረ የነበረን ተቋም ሁለት እናርግ ስንል ምን ያክል ያ ሴክተር ትኩረት እንደሚሻ በገሃድ የሚያሳይ አድርገን መውሰድ ይኖርብናል። ሁለተኛው ስትራቴጂን በሚመለከት መንግስት ባለፉት